የዛሬ አመት በዚህ ሳምንት ባልንጀራችን የሸገር ራዲዮ ጣቢያ ወዳጅ ሰጉ በቀለ ከዚህ ዓለም በሞት ተለየን። የዛሬ አመት የወረደብን ማአት የሆነ ተስቦ ምክንያት ሆነና ለጉብኝት ሄዶ በታመመበት የውጭ ሀገር አረፈና ተቀበረ። የእድሜ ኩያችንን ለአንዳንዶቻችንም ታናሻችንን ሰጉን በፍቅር አንቱ ብለን የምንጠራው ባሻ እያልን ነው። ሰጉ ባሻ የባህል ልምዱን ከኛ አልፎ ለልጆቻችን ያስተላለፈ ያለምንም ድንበር ፍቅሩን የሰጠን ወንድማችን ነበር። በተለይ የ1974 ዓመተ ምህረት የህግ ትምህርት ቤት ተመራቂዎች የባሻ ወለት አለብን። ከራዲዮ አቀራረብ ልምድና ስርዓት ወጥቼ ጓደኛዬን ባልንጀራዬን ወንድሜን ሰጉ በቀለ ባሻን በዚህ በእናንተ ሬዲዮ ላስታውስ ደፈርኩ። የ1948 ዓመተ ምህረት የተወለደው ባሻ ህይወቱ ያለፈው ባለፈው ዓመት በ2012 ዓመተ ምህረት ነው። ባሽዬ ባለህበት ይመችህ። የታባቱ ሞትም ይሙት እባካችሁ ዘመዶቼ፣ ስሞት ሞትም አብሮኝ ይሙት። በሳቅ በደስታ ግደሉት፣ በሐሴት በእልልታ ውገሩት፣ ካጥምቴ በታች ቅበሩት። እባካችሁ ዘመዶቼ፣ ለሞት የልብ ልብ አትስጡት። ናቁት፣ አጥላሉት፣ አውግዙት፣ በሙሾ ገነና አትበሉት፣ በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ ሞቴም በዘፈን ሞልቼ በዳንቂራ ሰበቃና በዘፈን ሆይታ አካትቼ በሰርጌ ብቀበር ሞቼ ጸድቅ ነበር ባትረሱ በንባውልን ባታፈርሱ። እባካችሁ ዘመዶቼ በሳቅ ጉዞ ፍታት ፍቱኝ፣ በሙሾ ዋይታ አታጅሉኝ። እናቴም ፊትሽ አይክሰል በልልታ ብርሃን ይንበልበል። በረፍቴ እንዳታፈዥብኝ በሰርጌ እንዳታለቅሽብኝ። ገጽሽ በጭንቅ አይወረስ ልብሽ በሐዘን አይላበስ፣ በሆድሽ ሞት አይጸነስ እንባ በዐይንሽ አይቋጠር የሞት ቅስሙ እንዲሰበር። አዎን አደራ አደራችሁ የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ። ለንስሐ ሞት አይደለም ለፍስሐ ረፍት አብቁኝ። በዶርዜ እስክስታ አስቀብሩኝ፣ በልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ። ጭብጨባችሁ በስልት ውረድ ዛፍ ቅጠሉም አብሮ እስኪረግድ። ሀገር ምድሩ ያቀራራ ሐሴት ነው ይበል ጆቢራ፣ ሰርጌ ነው ይመታ ዳንኪራ። እንዲህ ስሜት ሲፍለቀለቅ ሲፈነድቅ ሲግል ሐሞት ቱማታው ሲዋጥ በላቦት ሆይታ በሆይታ ሲራቆት ማሳለፊያ መግቢያ ሲያጣ ፍርሃት ገበናው ሲራቆት መቃረቢያ ፍንጭ ሲያጣ በልልታ ሲወገር ብሶት ብቻ ነው ሞት ራሱ የሚሞት። እባካችሁ ዘመዶች ስሞት ሞትም አብሮኝ ይሙት። በልልታችሁ ግደሉት፣ በዳንኪራችሁ ገሩት፣ ከአጥንቴ በታች ቅበሩት። ጸጋዬ ገብረመድህን 1963 ዶርዜ ሰፈር።